መስቀል ኃይልነ መስቀል ጽንነ መስቀል ቤዛነ መድኃኒትነ መስቀል ኃይልነ የፊታችን መስከረም 17 ቀን መንፈስ መግቢያ የሚያጣበትና ከመጨነቁ ከመርበት በቱና ከመፍራቱ እየተነሳ ያደረባቸውን ሰዎች እያስነሳ ብዙ ነገር ሊያስደርግ ይችላል ማለት ነው። በዚህ ቀን በተለያዩ የሀገሪቱ ክፍሎች ውስጥ ማለት ነው እና ምክንያቱም ይህ ቀን እጅግ የሚፈራው የእሱ ስርዓት የተደመሰሰበት ድል የተደረገበት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ የአጋንንትን ስራ የበጠሰበት የአዳምን ዘር በሙሉ ከሱ እስራት ነፃ የወጣበት ሳጥናኤል ብቻውን ባዶውን የቀረበት ቀን ነውና እሱ መስቀል ይህ ትልቅ ሁነት የተፈጸመበት የመስቀል በዓል የሚከበርበት ነውና እንግዲህ ዲያብሎስ በጣም ይጨነቃል ማለት ነውና ወደ ኢትዮጵያ ደግሞ ሲመጣ ኢትዮጵያ እጅግ የምታስጨንቀው ምድር ናት። ምክንያቱም ይህ የጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር መስቀል መገኛ ናትና መገኛ ከመሆኗ በላይ ጌታችን ኢየሱስ ክርስቶስ በአንድነት በሶስትነት በዘባነ ኪሩቤል እንዳለ ሆኖ ወደዚች ምድር መጥቷል። ንዕድ ክብርት የምትሆን እናቱ እመቤታችን ቅድስት ድንግል ማርያም ወደዚህ ምድር መታ አላፋት መላእክት ዙሪያውን ሆነው እያመሰገኑ ወደዚች ምድር መጥተው ቃል ኪዳን ገብተዋል እና ይህንንም የምናየው አፄ ዘረ ያዕቆብ ባጻፉት መጽሐፈ ጤፉት በተሰኘው መጽሐፍ ላይ በሰፊው ተጽፏል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። በዛሬው መርሃ ግብራችን ከፊታችን የምናከብረውን የመስቀል በዓል ስናከብር ማወቅ የሚገባንን ይልቁንም ደግሞ ሁልጊዜም የኦርቶዶክስ ተዋህዶ ቤተክርስቲያን የአደባባይ በዓላት በሚከበሩ ጊዜ ብዙ ነገሮችን እንሰማለን እና ይህ የሚሆነው ደግሞ ሳጥናኤል እጅግ ስለሚጨነቅ እና እሱ ያደረባቸው ሰዎች ስለሚፈሩ ስለሚርበተበቱ የአቅማቸውን ያህል ይህንን ኃይል ለመቋቋም በሚያደርጉት ጥረት ውስጥ ነውና ይሄ በዓል በኢትዮጵያ እጅግ የገነነ ቀደም ሲል በመግቢያችን ላይ እንዳልነው አፄ ዘረ ያዕቆብ እንግዲህ ከአፄ ዳዊት ልጅ ናቸው እና አፄ ዳዊት የጀመሩትን መስቀሉን ወደ ኢትዮጵያ የማምጣትን ስራ አስፈጽመው መስቀሉን ወደ ኢትዮጵያ መጡና መስቀሌን በመስቀለኛ ቦታ ላይ አስቀምጥ የሚል ራዕይ ተመልክተው መስቀለኛ ቦታን በመፈለግ መላውን የኢትዮጵያ ክፍል መስቀሉን ይዘው በሚዞሩ ጊዜ የግሸንን ቦታ በተፈጥሮ የመስቀል አምሳል ለብሳ ካዩ በኋላ መስቀሉን ወደዚያ የወሰዱ ታላቅ ንጉስ ናቸው እና እኚህ ንጉስ በጻፉት መጽሐፈ ጤፉት ላይ እጅግ ድንቅ የሆነ ነገር ነው የተጻፈው እና በመርሃ ግብራችን እሱን ነው የምናየው ዛሬ። አይሁድ ቀራኒዮ በሚባል ሀገር በሰቀሉኝ ጊዜ ኡራኤል መልአክ ከጎኔ የፈሰሰውን ደሜን በብርሃን ጽዋ ተቀብሎ ይህችን ደብር ሁለመናዋን ቀድሷታል፣ እኔም አክብሬያታለሁ። አሁንም ዛሬም ምስጢረ መንግስቴን የገለጽኩበትን ደብረ ታቦርን ትሁን ብዬ የተሰቀልኩበትን ቀራኒዮን
ትሁን ብዬ፣ የተቀበርኩባትን ጎልጎታን ትሁን ብዬ፣ ከስጋዋ ስጋ ከነፍሷ ነፍስ ነስቼ ሰው የሆንኩባትን በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት የምትሆን እናቴ ተወልዳ ያደገችበትን ኢየሩሳሌምን ትሁን ብዬ አክብሬያታለሁ። ከዚች ቦታ መጥቶ የሳመ ሰው ኢየሩሳሌም ሄዶ እንደ ሳመ ቆጥርለታለሁ። እዚህም መጥቶ ስሙ ከነዚህ ቤተ ክርስቲያኖች ገብቶ ስጋዬን ደሜን የተቀበለውን ኃጢአቱን ፍቄ በኃጢአቱ ከሚፈረድበት ፍዳና መከራ ከገሃነመ እሳት አድነዋለሁ። አዲስ እንደተወለደ ሕፃን አደርገዋለሁ። ዕለቱን የተወለደ ሕፃን ምንም ርስሐተ ኃጢአት እንደሌለበት እሱንም ጽሩይ አድርጌ መንግስተ ሰማያትን አገባዋለሁ ሲል ርስቱን ጉልቱን ትቶ መንኖ መጥቶ ከዚህ የተቀመጠውን በሞተም ጊዜ አምኖ ከዚህ መጥቶ የተቀበረውን እኔ በረድኤት አቅፌ የሲኦል ባህረ እሳትን አሻግረዋለሁ። በዚህ ጊዜ ታልፋለች የማትባል የህይወት ጽድቅ መገኛ በምትሆን ገነት መንግስተ ሰማያት አገባዋለሁ። ይህችም የምህረት አደባባይ ከሙታን ተለይቼ ከተነሳው በኋላ ንጹሐን ክቡራን ለሚሆኑ ደቀ መዝሙሮቼ እኔ መሆኔን የገለጽኩባትን ጽርሐ ጽዮንን ትሁን ብዬ አክብሬያታለሁ። ፈጽሞ ደስ ይላችሁ ዘንድ ራሴን በቸርነት ለእናንተ ገልጬባታለሁና። ዳግመኛም ሁለቱም ባህሮች እንደ መከዳ ግራና ቀኝ አርጋ አጊጣ የምትታየውን ኮረብታ እንደ ደብረ ዘይት ትሁን ብዬ አክብሬያታለሁ። እናንተም በንጽሐ ልቡና በፍቅር በአንድነት ሆናችሁ ምህላ በምትይዙበት ጊዜ ጸሎታችሁን በዚች ቦታ ላይ አድርጉ። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ በፍቅር በአንድነት ሆናችሁ በዚህ ቦታ ላይ የምታቀርቡትን ልመናችሁን እሰማለሁ፣ ምኞታችሁንም ሁሉ እፈጽምላችኋለሁ። ከጥቂት ቀን በኋላ ከዚችው ቦታ ላይ አንዲት የወይራ ተክል ዛፍ በቅላ ታገኘች። ይች ወይራ እስካሁን ድረስ ጌታችን ለሰጠን ቃል ኪዳን መታሰቢያ እንድትሆን በሰው ቁመት ልካለች። ከሁለቱም ባህሮች በምዕራብ በኩል ያለችውን ባህር እንደተጠመኩባት እንደ ዮርዳኖስ ትሁን ብዬ አክብሬያታለሁ። በዚችም የተጠመቀ ለደዌ ስጋው ጤና፣ ለደዌ ነፍሱ ስርየተ ኃጢአት ያገኛል ብዬ እነግራችኋለሁ። ይህን ቃል ኪዳን ከሰጠን በኋላ እኛንም በዓሉን ለማክበር የመጡትን ህዝቦች ባረከን፣ ቦታይቱንም ባረካት፣ አከበራት። ከዚህ በኋላ በክብር በስልጣን እንደመጣ በክብር በስልጣን ወደ ሰማይ አረገ። ከዚህ በኋላ ቃል ኪዳን በሰጠን በአራተኛ ወር ጥር 21 ቀን እህቴ ንግስት እሌኒ በእመቤታችን ስም አድሳ ያሰራቻት ቤተ ክርስቲያን ቅዳሴ ቤቷ ሆነ። ጌታችን ኢየሱስ ክርስቶስ በባህርየ ክብሩ እንዳለ ሆኖ ንዕድ ክብርት ከምትሆን ከእናቱ ጋር አእላፍ መላእክት ዙሪያውን ሆነው እያመሰገኑት መጣ። መስከረም 21 ቀን የእግዚአብሔር አብን ቤተ ክርስቲያን ቅዳሴ ቤቱን ባከበርንበት ቀን እንደተገለጸልን ሆኖ ታየን። ይህች ቦታ እስከ ዕለተ ምጽአት ድረስ የስሜ መመስገኛ በረድኤት መገለጫ ናት አለን። የእናቴን የአማላጅነቷን አምነው ከዚች ቦታ ውስጥ የሚኖሩትም እንደ መላእክት አደርጋቸዋለሁ። በዚህም ቤተ ክርስቲያን ውስጥ ስጋዬን ደሜን የተቀበሉትን በእኔ ስም ደማቸውን እንዳፈሰሱ የቤተልሔም ሕፃናት ይሆናሉ። ይህችንም ቤተ ክርስቲያን እንደ እናቴ መቃብር እንደ ጌቴ ሰማኔ ትሁን ብዬ አክብሬያታለሁ። በችግራችሁ ጊዜ ወደ መንግስተ ሰማያት መሸጋገሪያ መርከብ እንድትሆናችሁ ከዚህም ቤተ ክርስቲያን ሄዶ ገብቶ የተማጸነ ለዘላለም አያፍርም፣ ዋጋውንም አያጣም። ለእናቴ የሰጠዋትን ይህን ቃል ኪዳን አስቦ አምኖ እናቴ ባረፈችበት ጥር 21 ቀን ባረገችበት ነሐሴ 16 ቀን ከዚህች ቤተ ክርስቲያን መጥቶ እጅ የነሳውን በዓሏን ያከበረውን ለእናቴ ወገን ቤተሰብ አደርገዋለሁ። በእናቴ ስም ለታነጸችው ለዚች ቤተ ክርስቲያን ኖራ በመለወስ እንጨት በመጥረብ ድንጋይ በማቅረብ ለደከማችሁ ለእናንተም ጻሕሉን፣ ጽዋውን፣ ንዋየ ቅዱሳቱን፣ መስቀሉን በመስራት በማሰራት ለደከማችሁ ለእናንተ በሰው አእምሮ ሊታሰብ የማይችል ዓይን አይቶ ጆሮ ሰምቶ ሊመረምረው የማይችለውን ዋጋችሁን እሰጣችኋለሁ፣ ስማችሁን በሕይወት መጽሐፍ እጽፍላችኋለሁ ሲል ለቅድስት እናቴ ክብር ስል የሰጠኋችሁን ይህን ቃል ኪዳን የሚጠራጠር ቢኖር በከበረ ደሜ ፈሳሽነት ላከበርኩት ቅዱስ መስቀል ክቡር ስል የሰጠሁትን ቃል ኪዳን ያቃለለ ቢኖር ከኔ አንድነት የለውም። በእናቴ ድንግል ማርያም አማላጅነት ከሚገኘው ክብርም የተለየ ነው። ይህን ቃል ኪዳን ሰጥቶን በክብር በስልጣን ወደ ሰማይ አረገ። ከዚህ በኋላ በዚሁ ዓመት ነሐሴ 13 ቀን እግዚአብሔር ለአባ ሚካኤልና ለአባ ገብርኤል ተገልጾ አነጋገራቸው እንዲህ ብሎ
አስቀድሜ ከአድባራቱ ሁሉ ይችህን መርጬ እስከ ዕለተ ምጽአት ድረስ የስሜ መመስገኛ የጌትነቴ መገለጫ አደረግኳት። በዛሬው ቀን የምወደው ልጄ ይህ ነው፣ እሱን ስሙት ብዬ የልጄን የባህሪ ልጅነቱን በደብረ ታቦር እንደመሰከርኩለት ዛሬም በዚች ቦታ የቸርነቴን የርኅራሄን ሚስጥር ገለጽኩላችሁ። እንዲህ ብዬ በዛሬው ቀን በየዓመቱ ከዚህ ቦታ መጥቶ እጅ የሚነሳ ሁሉ አይለይም፣ ለዘላለም አይጠፋም። እኔም ይህችን ቦታ በዛሬው ቀን እንደ ዛሬው በየወሩ በየዓመቱ ይህ ዓለም እስኪያልፍ ድረስ በረድኤት አልለያትም። ይህ ቃል ኪዳን ከሰጣቸው በኋላ ተሰወራቸው። ይህም ቃል ኪዳን እውነት እንጂ ሐሰት አለመሆኑን ጽኑ በሆነ መሐላ ነገሩን። ይህን ቃል ኪዳን ከጌታችን ከኢየሱስ ክርስቶስ ስለሰሙና ስላገኙ አባ ሚካኤልና አባ ገብርኤል ኤጲስቆጶሱ አባ ዮሐንስ ቀራኒዮን ትሁን ብለው፣ ጎልጎታን ትሁን ብለው፣ ደብረ ታቦርን ትሁን ብለው ይህን ስርዓት ሰሩ። ይህችን ቦታ የሚመስላት በክብር የሚተካከላት ያለ እነዚህ በቀር ሌላ ቦታ አላገኘንምና ይህችን የስርዓትና የቃል ኪዳን መጽሐፍ የተጠራጠረ የናቀ ሰው እድል ፈንታው ጽዋ ተርታው ወልድን ፍጡር ብሎ ክዶ ከሊቃውንት እንደተለየው እንደ አሬው ሲሆን፣ እኛም ጌታ ቀራኒዮ ያላላትን ቀራኒዮ ናት፣ ጎልጎታ ያላላትን ጎልጎታ ናት፣ ደብረ ታቦር ያላላትን ደብረ ታቦር ናት፣ ኢየሩሳሌም ያላላትን ኢየሩሳሌም ናት ብለን በማናቸውም ሁሉ ጌታ ያልሰጣትን ክብርና ስም እኛ ሰጥተን የክብር ክብር የሌላትን እንዳላት አድርገን በማይገባት ክብር አክብረናት እንደሆነ እድል ፈንታችን ጽዋ ተርታችን ጌታውን ሸጦ ከማህበረ ሐዋርያት እንደ ይሁዳ እንደተለየው ትሁን። እድል ፈንታችን ጽዋ ተርታችን ጌታቸውን ጠልተው ተመቅኝተው እንደሰቀሉት እንደ አይሁድ ይሁን። ይህን ከጌታችን ከኢየሱስ ክርስቶስ ቃል አግኝተን የተናገርነውን ቃል ኪዳንና የሰራነውን ስርዓት የናቀ የተለየ ይሁን ብለን አውግዘን ለይተነዋል። ስጋውን ደሙን ስለተቀበልን የክርስቶስ አካል ማህበር ቤተሰብ ስለተባልን ለዘላለሙ ይሁን አሜን። ለህዝበ ክርስቲያን ነን ለሚሉ ለእመመናን ሁሉ፣ ለጳጳሳት፣ ለካህናት፣ ለነገስታት፣ ለመኳንንቱ፣ ለወንዶቹ፣ ለሴቶቹ ሁሉ በየዓመቱ ከዚች ጌታችን ኢየሱስ ክርስቶስ በመስቀሉ ባርኮ በደሙ ቀድሶ ካከበራት ቦታ መጥተው ይህን ዓለም ለማዳን ጌታችን ኢየሱስ ክርስቶስ የተሰቀለባትን የመስቀል እጅ ይነሱ ዘንድ ይገባቸዋል። እመቤታችንና የከበረ መስቀሉን የሚያከብሩ ኃጢአታቸው ይሰረይላቸው ዘንድ አሜን። የመርሃ ግብራችን ተከታታዮች፣ ቀደም ሲል እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ወደ ተቀደሰች ምድር መጥቶ በዚህ መልኩ ቃል ኪዳን የገባላት ስፍራ የጌታችን የኢየሱስ ክርስቶስ መስቀሉ የሚገኝባት ግሸን ደብረ ከርቤ ናትና እንግዲህ በ17 የመስቀል በዓል ይከበራል። እንደዚሁም ደግሞ መስከረም 21 በእመቤታችን ቀን ደግሞ ግሸን ትልቅ በዓል አለ እና እንግዲህ ቀደም ሲል በሰማኑ መሰረት እዚህ ቦታ እየሄደ የረገጠ ብዙ ቃል ኪዳን ተገብቶለታል እና ከብዙ ነገር ራሱ ማዳን ይችላል እና እንደ ሀሳብ ይህንን ቦታ ብንረግጥ የሚል መልእክት እናስተላልፋለን። እንደ እግዚአብሔር ፍቃድ ማለት ነው እና እንደዚህ ቃል ኪዳን የተገባላቸው ስፍራዎች እጅግ መድኃኒት ናቸው። ምክንያቱም የእግዚአብሔር ቃል የማይታበል በዘመን ሂደት ውስጥ የማይሻር የማይለወጥ ነው እና ከቦታው በረከትን ለመካፈል ሁላችንንም ያብቃን። ስለተከታተላችሁን እናመሰግናለን። መልካም የመስቀል በዓል ይሁንላችሁ። ለመጪውም የመስከረም 21 የእመቤታችን የክብሯ ቀን ነው እና ለዚያም በዓል እንኳን አደረሳችሁ እንላለን። ከወዲሁ አበቃን።